سلام كبرات تحاتات التزام ديف كمي تعنيو أبز اللهم والسلام من فقل تمنهو كم وترو حد شار استحي زمز اللهو في المونية ماني نايلو معانتي أرستنا كاف تخزر بزيز أنح أبزي عنيات زفلة أيكونن نسو دما بمرحنة إيتوبيا بفوليكا أبي أحمد بزولو زرباتات مس ناي بحر أكسس وي بري بحري مثل نزبهال بتيرينيا زت أساسريو من البعض بزحت انترنتات وزيو بفولي قطع سنزل لي بكبر امباسادر بروفيسور عند برهان ولد قرقش تصحفة عبي اري بلاتفورم زرقحة عبي بيبر نوبلو مالتي سفح زبلايو ناب حوس اكاديميك زخده جنكا كل هزب خنبو بزخيل صبوق ملسي وي قبرة ملسي دتتصبنايو بحاتيرو وزي اللوس الذي السو إذا أكل نزتر في الملسيو قلنا حاجة خلت تعزب تاتنا تيكو السخس الذي دلو خيئة نايلو ما عانت عرستين تاي عرست خيبا مرز The Strange Case of Dr. Abby and Mr. Hyde زي أخا حانت غال تري حالويت ني حانتي عرست ني حانتي حوسي لب ولد ويزان تا بلويس روبرت ستيفنسون تصحفت نسال ما The Strange Case of Dr. Jekyll and Mr. Hyde يعتبر سلزي فولي كيز ناي دكتور جيكلن مستر هايدن زيوم قلتت أبيات حاد أكاليوم اتي دكتور جيكل زبهال بقطري صبو تقبل نزلو عب حبرة صبو كم حكيمن تمارا مارين وي ساينتست خا فولي أخبرو زلوون فتوون كويني زغرب بليت قاع بتسلمات قاع تي كار أي بحري يوم على تي دبل بيرسوناليتي تي خنوبلو على تي السخاء كم عزيو نحمق زحس على تي وناي أساسينيشن نجار زلوا كيدو سبات سقتل كويني وز قرط على تي إذا قاع تي تمارا مراي بزعبا زناي دبل نوبلو ويكاناي دبل بيرسوناليتي عزيو هند إنت نيروانا حماق نصب عنز بحسن تايو كاب زبلي مالتي وسخا عبتي ناي كيمستري بقعتو خا حاد تحسته فتيرو مالتي نز تحسته بالمستايكا تصبق كفالن تحمق كفالن زفرا لخوينو قريبو مالتي وين از خبر بقعو سلاز بقاتري تا بوزيتيف مدهاني تكوس دا خلو اتي قبولن صبقون طباي يرب بليتها اتي ناي صلماتن اتي ناي سيطانا وزخنا طبايو مالتي سلازا افتا دكتور جيكل مستر دكتور ابي إلنا ياتينا على لنا مالتي انتاين مبالي زخلو اذا لبولد ابشن شو من تميتن سامانيان شديشن تصحفت يا كابتن عبيتي صحفات ناي لويس روبرت ستيفنسون روبرت لويس ستيفنسون مالتي كابتن عبيتي صحفتني عالمنا انجليزاوي مالتي انتهي نمي بالي زخول انتهي لنا عبز غنية تزي بزوح انترنت على السامعة كافت حاد قرب زقوة اللي خويني دي سمعان وي دي سمع هو خلوها اخسمع سلا زي كال تي اك اراربا ناي دكتور عبي دكتور كنو بلوخ مان اي دنو عبي تماهر واتا معارك بزوح رقز انيا كون كون كن دحان كاداماي منيستر نبولو ترا بيتغن بوقعوي سمالتي افتك قرارو اب اب بايتو مالتي خزارب كله بايتو خانو فلطينا نو حزب زوكللو ناي لاونت مسكر دلوو حدا حجر سلازي اب اغاطامي اب حب اخيبا وي مولي قوزي غاف نبلو زوت زربا ايكونن اب كنمي حزبي اب كنمي ابارلاما يتزاريبو زخاتي عبي صقم بعيني دبلوماسيهم بعيني كله حما ازغبر خنزيو اب هاجرات بزح ميلاتات هالو ان بس تسوي احات الزارب بروتوكول تسدد حدا وقع عود صحف تو صيقه نقفيتها هاو قرتها حتى تسمع بزح ميلاتات هالو اب دبلوماسي بشنا خي ارترالي انا يو كابل تمسمر زي حال في حاصير ما جلس راح يوصي بزي قدس حجا عود حن زقت يكونن انتين من باليو افتناي قداماي مينيستر اقرار باسي تو حدا سلسته انا بابا وي سلسته شنخات كان رئي دس مبلني إذا كان من تايز بلوز اللي هو تي كوميونيكيشن كفالو تي بوليتيكا وقلو لو زوم تسوط أجاماتن تي سال سايك أتي استراتيجي كاويت أجام وي ناي استراتيجي حتو نبرو عبد السلسة مريات كفيل كحن بيب سلزك علي تي ناي كوميونيكيشن تاري ناي يوخ افتا أك أرارو تحسكا بناي أوشون ناي إيموتوز بحال
ወዲ ጃፓን ማለት እዩ ብዛዕባ ናይ ማይ ምስጢር ገለ ድዛረብ ማለት እዩ ካብኦም ዝቀድሖ ዘረባ ዝመስል እዩ ብዛዕባ ማይን ገለ እንተንቲኑ ማለት እዩ። ስለዚ እታ ናይ ስሚ ወይ እታ ናይ መድሃኒት ናይ ዶክተር ጀክልስ ኣላ ማለት እዩ ብዛዕባ ማይ ኣገዳስነት ማይ ምስጢር ማይ ዶ ገለ ዶ ኮፒ ወዲ ኮፒ ገይሩ ማለት እዩ ብዛዕባኡ ተዛሪቡ ማለት እዩ። ስለዚ ፍሉይ ኦሪጂናል ሓሳብ ዘውፅ ኣይኮነን። ካልኣይ ከዓ እቲ ኩሉ ኣዘራርባ ማለት እዩ ህዝቢ ኢትዮጵያ ኣብቲ ዝሓለፈ እዋን 50 ሚልዮን ህዝቢ ኢኻ ነርካ ሕጂ 120 ሚልዮን ኣለካ ድሕሪ ቁሩብ ኣብ 2030 ሓደ 150 ሚልዮን ክትከውን ኢኻ። ስለዚ ንዓኻ ባሕሪ ይግባአካ እዩ ፖለቲካውን ጂኦግራፋውን ዓሌታውን ከማን ዝብል ቃል ማለት እዩ ታሪካውን ክስግቡ ኣለካ እናበለ ናብ ሓደ ከምዚ ማስ ሓደ ፕረሲደንት ደ ይዛረቡ ኣዘራርባ ማለት እዩ ከምኡ ሰሚዕና ኣሎ። ሕጂ እዚ እቲ ኣብቲ ዘሰይም እዋን ከዓ እቲ ነጋቲቭ ንኾን ንብሎ ወይ ቲ ካልኣይ ጠባይ ከዓ ወፅኡ ማለት እዩ ንሕና ንዶክተር ኣብይ ወይ ነዚ ቀዳማይ ሚኒስትር ብኸመይና ተላሊናዮ እንተልና ናይ ሰላም ናይ ፍቅሪ ንደመር እንዳበልካ ብዙሕ ነገር ማለት እዩ ክሳብ ንዓለም ከይተረፈ እዩ ኣዳናጊሩ ማለት እዩ ሽልማት ናይ ኖበል ናይ ሰላም ተዋሂቡ ወላ እኳ ንኤርትራ እውን ዝምልከታ እንተነበረ ምናልባት ውሕዳት ኣብዚ ከምዚ ኣነ ከምዚ ኢለ ነረ ምባል ትርጉም የብሉን ግን ብዙሓት ነርና ዝጠርጠርና ማለት እዩ ኣገባብ ናይ ሰላም ኣካይዳ ናይ ዶክተር ኣብይ ኣካይዳ ኩሉ ነገር ብዙሕ ነገራት ነሩ ዘይስሕብ ማለት እዩ ተቐልጣፈ ናይቲ መስርሕ ናይ ኩሉ ነገር ማለት እዩ ንካልእ ዕላማ ክጥቀመሉ ኢሉ እቲ ተቐባልነት ንክረክብ ከምቲ ናይ ዶክተር ጀክል ማለት እዩ ብህዝቢ ብሕብረተሰብ ተቐባልነት ትረክብ ሓንሳብ እታ ናትካ ወንበር መሰው ሓስካ ከዓ እቲ ካልኣይካ ፋይል ትግንፅል ወይ ካልኣይ ገፅ ናይቲ ናትካ ጠባይ ይወፅእ። ስለዚ በዚ ዝመስል መስርሕ እዩ ሓሊፉ ብዙሓት ነይሮም ኢንተሌክቹዋል ሳከይደረፉ ዘሕፍር ኢኖ ብሰማይ ዶ ብእግዚኣብሄር ዝተለኣኸላ ንኢትዮጵያ ንኸድሕና ተባሂሉ እዩ ተባሂልካ ክንደይ ዘይተዛረበ ካብቲ ካልት ኦፍ ፐርሶናሊቲ ዝበሃል ከም ናይ መላእኽ ጠባይ ናይ ምርኣይ ማለት እዩ ብዙሕ ርኢና። እዚ ከዓ ካብቲ ሕማቅ ነገር እዩ ኩሉ ግዜ ብዛዕባ ከምዚ ክዝረብ ከሎ ናይ ጥዕና ነገር ኣይኮነን። ኮይኑ ግን ብዙሕ መስርሕ ሓሊፉ ኩናት ተጀሚሩ ብናይ ህወሓትን ናይቶም ስርዓት ናይ ትግራይ ማለት እዩ ብናቶም ሕምቀት በታሓለ ወገን እቲ ናይ ኢትዮጵያ ኣብ 30 ዓመት ዝሓለፈ ብዝነበረ ኣካይዳ ከዓ ዘገማማዕ ማለት እዩ እቲ ናይ ኤትኒክ ፌደራሊዝም ዝበሃል ከምዘይተዓወተ ማለት እዩ ናይ ኩሉ ሳዕቤናት ከዓ ናብ ኩናት ኣምሪሕ ማለት እዩ። ሕጂ ኣብዚ እቲ ነገራት ኣንፈቱ እንዳሰሓተ ከይዱ እንተ ደኣ ግምግም ኣቢልናስ ካብተን ዝሓለፋ 5 ዓመታት ሲ እተን 3 ዓመትን ፈርቓን ዝኾናስ ኣብ ኩናት እየን ዝሕለፋ ዘለዋ። ስለዚ እቲ ኣንፈቱ ዳርጋ ሽዑን ሽዑን እዩ ዝልወጥ ነይሩ ብዙሕ ምልክታት ከዓ ነይሩ ዋው ማለት እዩ ነዚ ከነንብብ ዘኽእለና። ስለዚ ኣብቲ ናይ ኮሚኒኬሽን ኣቀራርባ ናይ ቀዳማይ ሚኒስተር ካብቲ ንቡር ፕሮቶኮል ወፂእ ናይ ምዝራብ ኣዝዩ ብጭንቀትን ብምሕርባትን ብዝረብ ዘረባታት እዩ ማለት እዩ። እዚ ከዓ ምልክታት ናዞም ናርሲስቲክ ዝበሃሉ ጠባያት ኢኖ ሕጂ ንሕና ደጓት ትራይ ኮና ናብዚ ዜና ሰሚዕና ክንትንትኖ ወይ ሓደ ፓቶሎጂ ክንህቦ ግን ካብቲ ዘረባታት ካብቲ ቀራርባ ኩሉ ይረኣየካ እዩ ማለት እቲ ኣቋዋማ ንብሎ ማለት እዩ ሕጂ ኣዝዩ ናርሲስቲክ እዩ ማለት እዩ። ኣብ ማእኸል እሱ ጥራሕ ይደሎ ከምዚ ናይ ኣነ ጥራሕ ኣብ ማእኸል ኣለኹ ኣነ ድስማዕ ኣነ ድዛረብ ኣነ ሰብዕ ዘበኒ ዘለዎ ኢልካ ኣዝ ኻነ ነብስካ ማእኸል ትገብራ ሞ እቲ ከባቢካ እንታይ ይብለካ እንታይ ዝቕበል ዘርባህ ዲካ ትዛረብ ዘለካ ዘሕፍረካ ጉዳይ ዲካ ትገብር ዘለካ ዘይምስትውዓል ማለት እዩ። እዚ ተቐዳማይ ናይ ኮሚኒኬሽን ነገር እዩ። ካልኣይ ከዓ ኣብ ታሕቲ ማለት እዩ ናቱ ሳዕቤ እዚ ሳዕቤነት ዝረአ ነገር እንድዩ ናብኡ ዘብፅሖ ኢለ ዝግምቶ ከዓ ከምቲ ብዙሓት እውን ዝበልዎ ኣብዚ ሕጂ እዋን እቲ ምሕደራ ብኩሉ ሸነኹ ፀገም ረክብ ኣሎ። ስለዚ ናይ ትግራይ ኩነታት እቲ ናይ ሓደ ዓመት ሓሊፉ ኣሎ ሕጂ ናይ ፕሪቶሪያ ስምምዓት ካብ ዝበሃል ብዙሕ መደምደምታ ኣይተገብረሉን ማለት እዩ። ካልእ እቲ ናይ ኣምሓራ ከዓ ንሪኦ ኣለና ናብ ሕድሕድ ኩናት ካልኣይ ግዜ ኣምሪሕ እዩ
ድሕሪት ናይ ትግራይ እቲ ናይ ኦሮሞ ጉዳይ ከዓ ሕጂ እውን ኣብ ታንዛኒያ ይዘራረብ ኣለዉ፣ ግን ክንደና ይዛዕውት ኣይመስልኒ። ስለዚ ነዚኦም ሰለስተ ኣካላት ግን ናይ ባሕሪ ዝበሃል ሕልሚ ቀጻሊ ስለ ዘለዎም እታ ከተራኽቦም ትኽእል ኣርእስቲ፣ እታ ናይ ሓባር ቁሩብ ከተስምሮም ትኽእል ነጥቢ ንስ እያ። ስለዚ ግዜያዊ ኣብዚ ሕጂ እዋን ክዝረበሉ ብምኽኣሉ ምልክት ናይዚ እዩ እምበር ኣብ ሓደጋ ከለካ ኣብ ሕድሕድ ኩናት ከለካ ናይ ካልእ ግንባር ኣይትኸፍትኒ ኢኻ ናይ ፀገም ኖ። ስለዚ ምልክት ናይ እዚ ስለምንታይ ዓመ ዘይተባሃለ ስለምንታይ ንዓመታ ክበሃል ዘይተካለ ሎሚ ክተባሂዶ ተይልና ካብቲ ሽግር መውፅኢ ዳይቨርት ዘ ኣቴንሽን ብሎ ዞም ኣፍ ኮሚኒኬሽን ድትንትኑ ማለት እዩ። ስለዚ ካብቲ ግዜያዊ ፀገማትካ ቁሩብ ብካልእ ነገር ክዝረብ ኖ። እንተዘይኮይኑ እቶም ናይ ኣምሓራ ናይ ህዝባዊ ግንባር ወይ ናይ ፋኖ ንብሎም ብዙሕ ፀገማት ስለ ዝፈጥሩ ዘለዉ ብዓለም ውን ሕጂ እኳ ናይ እስራኤልን ናይ ፍልስጤምን ጉዳይ ነዚ ማስ ሜድያ ሒዝዎ እምበር ኣተኩሮ ውን ክወሃቡ ምስተኸኣለ። ስለዚ ካብዚ ኩሉ ነገር ርሒቁሎ ማለት እዩ። ስለዚ ሓደ ዚ ናይ ኮሚኒኬሽን ኩነታት ዝፈጠሮ ክንብሎ ንኽእል ኢና። እቲ ካልኣይ መዳይ ከዓቲ ናይ ፖለቲካዊ ፀገም እዩ ማለት እዩ። ኣብይ ኣሕመድ ከምዚ ድበልናዮ ስልጣን ንክመፅእ ሓደ ገፅ ሒዙ ይመፅ እዩ። ሕጂ ከዓ ካልኣይ ባህርያቱ ከዓ ንሪኦ ኣለና ማለት እዩ። እቲ ሸነኹ ማለት እዩ ኢትዮጵያ ብቁጠባ ብቱሪዝም ብኩሉ እቲ መለክዕታት ንብሎ ማለት እዩ ኣብ ምምዕባል ሃገራት ኣለዋ ኢለን ዝጥቀሰ ናይ ዝጥቀማሉ ማለት እዩ። ኣብ ከምዚ ኣብቲ ዝኸፍአ ኩነታት እያ ትርከብ ዘላ። ኢንቨስትመንት ዝበሃል የለን ብዙሕ ነገር ማለት እዩ። እቲ ናይ ኢንፍሌሽን ሬት ንብሎ ወይ ናይ ዝቕባበ ደረጃ እንተዳርእናዮ እውን ሰማይ ጠቀስ እዩ። ስለዚ ኣብዚ ከምዚ ኩነታት ፖለቲካካ ኣብ ፀገም ዘለዎ እቲ ናይ ስልጣንካ ሕቶ ውን ኣፀጋሚ እዩ። ስለዚ እዚ ዝፈጠሮ ኩነታት ኣሎ። ኣብዚ ሕጂ እዋን ከዓ ንሪኦ ኣለና ኖ ናይ ሩስያን ዩክሬን ኩናት ዳርጋ ኣብ ምድስካል ከይዳ ኣሎ። እዚ ናይ እስራኤልን ፍልስጥኤምን ዝፈጠሮ ፀገም ኣሎ። ብዙሓት ሃገራት እውን ነዚ ቡኮ ተጠቂመን ናተን ጉዳያ ተሳልጥ ኣለዋ በዓል ኣዘርባጃን ኣብ ኤርሜንያ ዝገብርዎ ዘለዎ እንተርኢና። ስለዚ እዚ እውን ሓደ ከም ዕድል ተራእይዎ ክኸውን ይኽእል እዩ። በቲ ሓደ ግን ውሽጣዊ ሽግር ኣለኒ፣ በቲ ካልእ ከዓ ዓለም ኣብ ካልእ ኣተኩራላ። ስለዚ እቲ ኣብ ቅድሚ ሕብረተሰብ ዓለም ክብሎ ዘይክእል ማለት እዩ ብሕቡእ ክብሎ ደኽእል ወይ ነቲ ከባቢና ጥራሕ ዘስምዕ ዘረባ ገይረስ ብዓለም ኣቴንሽን ከይረኸብኩ ክሓልፍ ክእል ዶ ካብ ዝብል እውን ናይ ሚስ ካልኩሌሽን ክኸውን ይኽእል እዩ ማለት እዩ። ግን ኣብ ኣልጀዚራ ኢንግሊሽ እውን ወፂ ነይሩ። ስለዚ ኣብ መወዳእታ እቲ ናቱ ሓሳብ ማዕራክ ንደይ ኣሰካፍን ኣገር ፍሉይ ነገር ምዃኑ ብብዙሓት ይጥቀስ ኣሎ። ስለዚ እቲ ፖለቲካዊ ኩነታት ካ እዚ ማለት ስለዚ ስልጣንካ ክትነውሕ ትኾንካ ኩሉ ግዜ ኣሎ ዝበሃል ምክንያታት ክትፈጥር ኣለካ። እቲ ናይ ባሕሪ ከዓ እቲ ቀፃሊ ዝመፅእ ስለዝኾነ እዩ። ስለዚ እዚኣ ከዓ እታ ናይ ሳልሳይ ሸነኽ ናይቲ ክጠቕሶ ድፀናሐኹ በቲ ሓደ ወገን ናይ ኮሚኒኬሽን ናይ እቲ ካልኣይ ከዓ ናይ ፖለቲካዊ ኩነታት እቲ ሳልሳይቲ ናይ እስትራቴጂ ዝበልናዮ እዩ። ኢትዮጵያ ካብ ነዊሕ እዋን እዮም ናይ ባሕሪ ድሌት ኣንፀባሪቆም ኣብ እዋን ሃይለ ስላሴ ነይሩ፣ ኣብ እዋን ደርጊ ነይሩ፣ ዳሕራይ ኣብ እዋን ናይ ህወሓት ዘመን ናይ ህወደግ ከዓ ነይሩ። ክሳብ ኤርትራ ሳንቲም ይ ክትረክብ ካብ ትረክብ ካባና ብጅቡቲ ሕሸና ኢሎም ርሑቁን ኣፀጋመን ኩነታት ማለት እዩ ሚሊዮናትን ቢሊዮናትን እንዳውፅኡ ክጥቀሙን ፀኒሖም። ኣብዚ ከዓ እቲ ታሪካውን ክስታይን መጎተ ኢሉ ከዓ ምፅዎ ነይሩ ንፈልጥ ኢና። ኣብ ታሪክ ናይዚ ሎሚ ኢትዮጵያ ዝበሃል ዘሎ ኣብ መወዳእታ 19 ክፍለ ዘመን ጥራሕ ዝቆመ ከምቲ ኣምባሳደር ዝበሎ ወላ ሓደ ምስ ባሕሪ ዘራኸብ ታሪካዊ ክስታይ የለን ማለት እዩ። እታ እንኮ ዘመን ናይ ባሕሪ ቁፅፅር ዘርኣዩላ ካብ ሃይለ ስላሴን ኒውያስ ክሳብ 91። ስለዚ እዚ እኔ ንተን ናይ ባሕሪ ዋንነት ወይ ሒዞምሉ ዝነበሩ እዚ ከዓ ብጎበጣ ካብቲ ናይ ፌደሬሽን ዝመፀ ምኳኑ ታሪክ ዝምስክሮ ሓቂ እዩ። ስለዚ እቲ ታሪካውን ገለን ዝበሃል ጎስጓስ ገዲፍና ኣብዚያ ንእሽተይ ከስምረላ ዝደሊ ከዓ ምናልባት ብዙሓት ከዓ ኖ ኣብቲ ናይ ኣምባሳደር ፔፐር እውን ዓንቀፅ እውን ተፃሒፉ ነይሩ ታሪካዊ መልሲ ንምሃብ ማለት እዩ። ብዙሕ ስራሕ ሕጂ ምናልባት ከምዚ እቲ ቀዳማይ ሚኒስተር ስለዝተጋገየ ጌጋ ዘረባ ስለዝተዛረበ ንምእራሙ ገለ ክመስለና ይኽእል እዩ። እዚ ከምዚ ዓይነት መሪሕነት እዚ ኣየገድሶምኒ ናይ ታሪክ ሓቂ ድዮ ብሉ ንድዩ ወላ ሓደ ገዳሲ ይኮነን ሓሶት መሊእካ ጠጂእካ
ጥራሕ ነቲ ዘረባ ክንሽዑ ዘገልግል ዘረባ እዩ። ስለዚ ፖለቲካውያን ብሕልፊ ብዛዕባ ታሪክ ዝዘረበ ኩሉ ኩሉ ግዜ ክእመኑ የብሎምን ማለት እዩ። ኣይመልከቶምኒ ታሪክ ንተመራመርቲ ታሪክ ዝግደፍ። ስለዚ ፖለቲካዊ ክዛረብ ከሎ ብዛዕባ ታሪክ ብሕልፊ ኩሉ ግዜ ኣዝና ኣዝና ክንጥንቀቕ ኣለና ማለት እዩ። ኮይኑ ግን እቲ ናይ ኣህጉራዊ ሕጊ ዝበሃል ሸነኻት እውን ተራእዩኖ እዘን ኤልኤልኤስ ማለት እዩ ኖ ላንድ ሎክድ ስቴትስ ዝበሃላ። ስለዚ ንባሕሪ ኣክሰስ ዘይብለን ሃገር ስ እንታይ ይግብአ ናብ ዝብል ዓንቀጽ ናይ ዩኤን ኣሎ ተባሂሉ ማለት እዩ። ሕጂ እዚ ጠቕላላ መሰረት የብሉን ማለት እዩ። እቲ ዝበሃል ዘሎ ሕጊ ባሕሪ ተባሂሉ ዝፍለጥ ብዩኤን ክሎስ ተባሂሉ ዝግለጽ ኣሎ ማለት እዩ። ኣብ 1982 ዝቆመ ቅድሚኡ ናይ ጀነቭ ዝበሃል ነይሩ ኣብ 58 ዝወፀ ግን ኣብቲ እዋን እቲ ብዙሓት ሃገራት ካብ መግዛእቲ ዝወፃሉ ስለ ዝነበራ ባሕሪ ዝነበረን ዘይብለን ኮይነን ባሕሪ ዘይነበረን ባሕሪ ዝረኸባሉ ኣጋጣሚ ኮይኑ ስለዚ ብዙሕ ነተን ዓበይቲ ሃገራት ናይ ምዕራብ ዓለም እውን ኣዝዩ ማእኸል ዝገበረ ስለ ዝነበረ ሓደ መስርሕ ክካየድ ነይርዎ። ድሕሪ ናይ 67 ምስልሳላት ድሕሪ ክንደይ ኮንፈረንስ ብዩኤን ሓደ ኮሚሽን ወፂኡ እቲ ናይ ሞንቴጎ ቤይ ዝበሃል ኣብ ጃማይካ ዝተካየደ ከዓ በዚ ዩኤን ክሎስ ማለት እዩ ዩኤን ናይ ዩናይትድ ኔሽን ኮይኑ እቲ ክሎስ ካ እቲ ኮንቨንሽን ኦን ዘ ሎው ኦፍ ሲ ማለት እዩ። ስለዚ ናይ ባሕሪ ሕጊ ብሓፂሩ ንበሎ ማለት እዩ እዚ ወፂኡ ሕጂተን መብዛሕትኡ ዝጥቀሰ ዓንቅፃት ካብ 125 ዘለዋ ግን ካብ 124 ክሳብ 31 እዩ ዝኸይድ እቲ እኩብ ዓንቀፃት። እዚ ከዓ ሓደ እዘን ባሕሪ ዘይብለን ሃገራት ብከመይ ክጥቀማ ክእላ እዩ ዝብል። ከም ንፈልጦ ኣብ ዓለምና 44 ሃገራት ኣለዋ። ካብኣተን ክልተ ውን ኣለዋ ክልተ ግዜ ባሕሪ ዘይብለን ኣበሃህላይ ምስ ካልኦት ገረባበቲ የዳውባ። እዘን ካልኦት ሃገራት ከዓ ንባዕለን ባሕሪ ዘይብለን ከም በዓል ኡዝቤኪስታንን ሊንከሽታይንን ማለት እየን። ስለዚ እንታይ እዩ ዝብል ዳሕራይ ፅንሕ ኢለ ክመፅአ ግን እቲ ቀዳማይ ሚኒስትር ዝበሎ እቲ ናይ እስትራቴጂ ዝበልና ናይ ሓይሊ ተጠቂምካ ባሕሪ ምርካብ ሓድሽ ኣይኮነን ማለት። ስለዚ እቲ ናይ ኣህጉራዊ ሕጊ ምፅኢካ ይግባአና እዩ ዝበሃል ሓሶት ምዃኑ በዚና ንርኢ። ካልኣይ ከዓ ሓደ ሃገር ባሕሪ ክጥቀምን ደይ ክጥቀምን ማለት እዩ ብካልእ ኣገባብ ኣሎ፣ ንዕኡ ዝምልከት ቻነል ኣሎ። ብኢምባሲ ደረጃ፣ ብሚኒስትራት ደረጃ ተላዛዚብካ ትሬቲ ስምምዓት ጌርካ ዝግበር እምበር ኣብ ፓርላማ ውፅኢካ ኣብ ቴሌቭዥናት ዶኩሜንታሪ ናይ ታሪክ ፌክ እንዳሰርሓካ ይግባአና እዩ ክንስማዕ ኣለና እንዳበልካ ብከምኡ ኣይግበርኒ ዲፕሎማሲ። ስለዚ እቲ ገባብ ናይ ሓይልን ናይ ብቐልፅመይ ክረክበለኒ ዘስምዕ እዩ ማለት እዩ። ብከምኡ ዝሰማማዕ ሃገር የለን። ኩሉ ግዜ ውሽጣዊ ስምምዕ ካ ትገብር ዳሕራይ ኣብ ሓደ ዝተወሰነ ደረጃ ተበፂሕካ ብፓርላማታት ይፍረሙ ፓብሊክ ክኸውን ህዝቢ ከም ብበክእል ማለት እዩ። ስለዚ ኣዝዩ ቴክኒካዊ ጉዳይ እዩ። ንበዓል እቲ ቀዳማይ ሚኒስትር እንታይ ዝዘረባሉ ኣይፈልጥን እዩ ነይሩ። እቲ ናይ ሃገራዊ ናይ ዩኤን ሕጊ ገለ ዝብሎ ዘሎ ዘንበቦ ከማ ናይ መስልኒ ማለት እዩ። ሕጂ እቲ ናይ ዚን ኤልኤልኤስ ድበሃል ሃገራት ዝበልናዮ ብሓደ ዘይብለን ሃገራት እቲ ናይ ትራንዚት መስል ኣለዎን። ስለዚ ብካልእ ሃገር ጥሒሰን ወይ ብፅርግያ ድዩ ብባቡር ብኩሉ ከምፃ ክእላ ንብረት ወይ ክሸጣ ክእላ ከምኡ ውን ኣብቲ ወደባት እውን እንተዳ ናይ ኢንቨስትመንት ወፍሪ ካይደን ናይ ሓባር ምጥቃም ክገብራ ክእላ ወይ ከዓ ብውሕድ ዝበለ ቀረፅ ክገብራ ክእላ። ኣብ ዝተወሰነ ኩነታት ከዓ ፍራንክ ዞን ዝበሃል ኣሎ። ስለዚ ናፃ ካብ ከም ወደብ ተባሂሉ ይፍለጥ ማለት እዩ። ሃገራዊ ወደብ ተባሂሉ ይግለፅ። ኣብኡ ከዓ ናይ ሓባር ኣጠቃቅማ እውን ክትፈጥር ትኽእል ኢኻ። ካልእ ኣብቲ ኢንተርናሽናል ማያት ዝበሃል ኣህጉራዊ ማያት ዝበሃል ከዓ ክሳብ ቀይሕ ባሕሪ እውን ክሳብ ሓይሊ ባሕሪ ከይተረፋ እውን ክፈጥራ ክእለ እየን። ኣብኡ ንኩሉ ናይ ወደሰብ ሃፍቲ ተባሂሉ ስለ ዝግለፅ ማለት እዩ። እቲ ውሽጣዊ ማያትን ቴሪቶሪያል ወተርስ ዝበሃል ግን ክፋል ናይቲ ግዛኣት ናይቲ ሃገር ስለዝኾነ ዋላ ሓደ ዋንነት ዝበሃል የብልካን። ተጠቃምነትን ዋንነትን ዝብላ ክልተ ኣገደስቲ ቃላት ኣብዚአን ዝንፅራ ማለት እዩ። ስለዚ ዝኾነ ጉዳይ ከዓ ብሕልፊ በቲ ኢንተርናሽናል ኮርት ኦፍ ጃስቲስ ዝበሃል ናይ ፍትሒ ማለት እዩ ዝኾነ ሃገራት ኣብ መንጎአን ፀገም ክፍጠር ከሎ ኣብዚ ሃገራዊ ቤት ፍርዲ እን ዝኸዳ እንታይ ዝብል ብዘየገድስ ተሰማሚዕካ ካብ ስምምዕ ወፃኢ ዝግበር ዝኾነ ነገር ተቐባልነት የብሉን እዩ ዝብል። ስለዚ እዚ ናይ ሃገራዊ ሕጊ ወላ ሓደ ዘካትዕ የብሉን ማለት እዩ። ኮይኑ ግን እቲ ናይ ሓይሊ እስትራቴጂ ዝብልናዮ ኣሎ ማለት ይቀፃሊ ከምሰዕዶ የብልና። ሕጂ ኣብቲ መወዳእታ ገፀ እንዳካድኩ ክብሎ ዝደሊ ምናልባት ከም መንእስያት ከይተረፈ ከማን
እዚ ኩሉ ግዜ ሓሳብ ድሰርቕ እዩ ኖ ከምቲ ዝበልናዮ ዳይቨርሲቲ ኣቴንሽን ዝበልናዮ ካብቲ ኣቓልቦካ ስሒቡ ብዛዕባ ዘ ዝተባሃለ ዘ ዝተሰምዐ ኣምፂኻ ብዛዕባኡ ክትዛረብ ግዜን ሓሳባትካ ንዝሰርቐ እውን ክኸውን ይኽእል እዩ። ስለዚ እቲ ናይ ፕሮፓጋንዳ ናይ ሃልክ ነገር እውን ክረኣየና ኣለዎ በቲ ሓደ ወገን። እቲ ካልእ ከዓ ኣብ ከምዚ ኩነታት እቲ ካብ ኢትዮጵያ ማለት እዩ ኖ ከም ብሓፈሻ ብኦም ስለ ዝመፅእ ከምዚ ብናቶም ተቐባልነት ንሃና ፀጥታ ይውሕስ ማለት ኣይኮነን። ኣበሃህላይ ኢትዮጵያውያን ከም ሃገር ቁሙ ኣይቁሙ ብዘየገድስ ሰላማዊ ሰናይ ጉርብትና ይሃልወና ወይ ኣብ ሕማቅ ኩነታት ንሃሉ እሶም ስለ ንኤርትራ ኣፍሉጦ ሂቦም ስለ ተቐባልነት ዝገበሩልና ኣክሰብት ስለ ዝገበሩልና ኣይኮናን ብኸም ውሕስናት ክንረጋግፅ ንሓስብ ማለት እዩ። ስለምንታይ ከም ናይ በዓል ቀዳማይ ሚኒስትር ኣብዪ ኣሕመድ ሲ ኣብቲ ሽግሮም ማለት እዩ እንተ ሓገዝ ኣበርኪትካ ውዕሎ ናይ ኤርትራ ኣይክንርስዖን ኢና ብሉካ ተመሊሶም ከዓ ኣንጻርካ ክኸዱ ኒሕ ዘይብሎም እዮም ማለት እዩ። ስለዚ እዚ ቀፃሊ ክጋጥም ስለ ዝኽእል ብከምዚ ብተቐባልነት ናይቶም መሪሕነታት ውሕስነት ክህልወና ኢልና ክንፅበ የብልና። እንታይ ደኣ ከም ሃገር እቲ ኣቋቁማና ከመይ ኣሎ፣ ኣብ ቁጠባ ኣብ ናይ ወደባት ወፍርና ከመይ ኣሎ፣ እቲ ሓይሊ ባሕርና ከመይ ኣሎ፣ እቲ ሕብረተሰብና ከመይ ኣሎኖ ሕጂ እቲ ብቴክኖሎጂ ዓጢቕናዮ ዘለና ፕሮፌሽናል ሰራዊት ከመይ ኣሎ ኩነታቱ ማለት እዩ። እዚ እቲ ውሕስነትካ ዘውህበካ ማለት እዩ። ካብኡ ዝሓለፈ ተፃብኦታት ክህሉ እዩ፣ እንደይተፅበዮ ነገር ክህሉ ክእል እዩ፣ ዕድላት እውን ክህሉ ክእል እዩ። ግን እዚ እቲ ማርጅናል ንብሎ ኖ እቲ ሓደ ክፋልን ምጥን ንበለ ሸነኽ እዩ ማለት እዩ። ካብቲ ኩሉ ከሰክፈና ዘለዎ ከም ሃገር ኣብ ከመይ ቁመና ኣለና ኖ ብቕዓት ኣለና ድዩ ኣብ ዝመፅእ ማለት እዩ ኩነታት ክንብድሆ ንኽእል ዲና 150 ሚልዮን ህዝቢና ገለ ዝብል ዘረባታት ኣሎ። ግን ሓደ ሕብረተሰብ ብዘለዎ ብቕዓታት እዩ ዝምዘን። እስራኤል ሲ ንክንደይ ሃገራት ተፃበያ ያ ሰርቫይቨል ገይራ ማለት እዩ። ስለዚ እቲ ክራባሕ ክኽእል ኣለዎ ትናትካ ረቋሒ ማለት እዩ ኖ 10 ሚልዮን ህዝቢ ትኾንካ ዝተምሃረ ሞያ ዘለዎ ሰሪሑ ዝኣቱ ኣብ ሃገሩ ኢንቨስትመንት ዝገብር ትካላት ዝፈጥር ናይ ሰርቪስ ዝገብር ወደባቱ ብዝለዓለ መጠን ዝጥቀመሉ ተኮይኑ እቲ ሃገራዊ ሓድነት እንተደ ደሊሉ ማለት እዩ እቲ 10 ብ10 ሓተርብሖ ኖ ከምቲ ኣብ እዋን ገድሊ ዝነበረ ማለት እዩ። ሓደ ን10 ክበሃል ከሎካ ብመጠን እቲ ይዕጠቕ ይወደብ ይንቃሕ ዝብል ኣመር እዩ ማለት እዩ። ስለዚ እቲ ሓደ ን10 ተኮይኑ 100 ሚሊዮን ከም ዝኮና ውን ክንሓሰብ ንክእል ኢና። እዚ ግን እንዳተሰደድካ ኣብ ኩሉ ዓለም ፋሕ እንዳበልካ ቆጠባካ ዜሮ ኣብ ዝሓለፈ 30 ዓመት ማለት እዩ። ሕጂ 30 ዓመት ጥራሕ ኣይኮነን ቅድሚኡ ከዓ 30 ዓመት ኣብ ብረታዊ ቃልሲ ኢና ሓሊፍና። ስለዚ ናይ 6 ዓመት ውድቀት ናይ ቁጠባ ኢና ንርኢ ዘለና። ስለዚ ነዚ ክንልውጦ እቲ ኣንፈቱ ክልወጥ ክኽእል ኣለዎ ማለት እዩ። እዚ ከዓ ናይ ኩላና ኣበርክቶ ይሓትት ማለት እዩ። ኦኬ ሓደ ወግዓዊ መንግስቲ ኣሎ እቲ ናቱ ዝገብሮ ፖሊሲ ክንቋወሞ ንክእል፣ እዚ ፅቡቅ ኣይፅቡቅን ኢልና ክንዛረብ ንክእል ኢና። ሽሕ ግዜ ግን ኣብ መወዳእታ ናይ ኩሉ ማለት እዩ ናይ ኩላና ከምቲ ደርፊ ናይ ዘማች ዝብሎ ማለት እዩ ኣምባሳደር ስለዝኮነ ናይ ኮነ ናይ ሃገርና ብዘለና ትምህርቲ ብቕዓት ሞያታት ማለት እዩ ኣብ ሃገር ከመ ኣበርክቶ ጌርካ ነዚ ነገር ክትገብር ኣለካ ማለት እዩ። ፈርከ እዚ ናይ ኣፍሪቃ ነገር ናብ ሓቂ ይሕዝነካ እዩ። ፀፀኒሑ ኣብ ክንዲ ዘኩርዓካ ዘብለካ ንድሕሪ ዝመልስ እዩ። ካብቲ ዘሕዝነካ ነገር ኢኖ መፃወቲ ናይ ምዕራባዊ ክኮንካ ማለት እዩ ኣብ ክንደይ ሓቢርካ ዘለካ ፀጋታት ትጥቀም ብሓባር ኩሉ ግዜ ተመቃቂልካ ክትነብር ናይ ሓይሊ ነገር ክትጥቀም ካብቲ ደሕዝን ነገር እዩ። እቲ ሓንሳ ሓንሳብ እቲ ኣህጉር ክሓልፍሉ ክእል ብከምዚ እውን ትብል ኢኻ ኖ ኣብዚ 21 ክፍለ ዘመን ብዘሎ ብድሆታት ርኢኻ ኣዝዩ ደሰክፈካ እቲ ኳሊቲ ናይቲ ሊደርሽፕ ዘሎ ኣብ ኣህጉር ኣፍሪቃ ማለት እዩ። ተስፋ ንገብር ብልፅ ብልፅ ዝበሉ ሰባት ደይኮነ ጥራሕ ሕብረተሰባት ኢንተሌክቹዋል ስኻ ክመፁ እምበር ፕረዚደንት ብኣምላኽ ዝተባረኸ እዩ ገለ እንዳበሉ ዝውድሱ ኢንተሌክቹዋል ስ ጋዜጠኛታት ዘይኮነ ዝነቅፍ ናይቲ ሜድያ ዝበሃል ራብዓይ ፓወር ዝበሃል እቲ ናቱ ትርጉም ኣብ ሓደ ዴሞክራሲያዊ ኹን ዘይዴሞክራሲያዊ ኩነታት ናይ ምንቃፍ ናይ ክሪቲሲዝም ዝኾነ ኣናብባ ናይ ኮንትሮል ናይ ሊሚት ናይ ምግባር ነቲ ስልጣን እዩ ትርጉሙ ማለት እዩ እምበር ናይ ምውዳስ ናይ መጠቃዕ ኣይኮነን። ስለዚ ኣብዚ ናይ ኩልሃና ኣበርክቶ ኣገዳሲ ክኸውን እዩ።
እዚ ማለት ሃገርና ኣብ ሪስክ ኣለዋ ገለ ኣይኮነን ብኸምኡ ኣይኮነን ዝርኦ ዘለኹ ኣነ እዚ ናይ ኩናት ወረ ኩናት ዝበሃል ዘሎ ብዙሕ ኣይረአየንን እዩ ግን ሓፈሻዊ እቲ ፒስ ኤን ሲኩሪቲ ንብሎ ሰላምን ፀጥታን ከይወሓስካ ካልእ ምዕባለ እውን ክመፅእ ስለ ዘይኽእል ኣብዚ ኩልኻና ንቕሓትና ክብ ክነብር እቲ ሃገራዊ ሓድነት ከዓ ክድልብ ክኽእል ኣለዎ ማለት እዩ። ናይ ሎም ኣርእስቲ ከም ዝመስል ኣይተሓዙ ለይ እንተዳፋሕ ዝበለ ሓሳባት ተዛሪበ ግን ከምቲ ልሙድ ምሳኹም ከካፈሎ ደስ ስለ ዝብለኒ እስኹም ውን ከምቲ ልሙድ ብርእቶታትን ሓሳባትን ከተፍትሞ ይምሕፀን። ኣብ መጻኢ ብካልእ ኣርእስቲ ክሳብ ንመፅእ ሰላም።